ይናዳል ስጋት ሰማዩን ደግፌ ትናጋለች በሚል ምድሪቱን ታቅፌ መብራት እየበራ ጨረቃዋ ያለች የልቤ ውስጥ ብርሃን ጨለጨለች ጨለጨለ የብርሃን የይነጋል ተስፋ ጨለጨለጨለ ዛሬ ነገ ለብቻ ይጨንቃል ዝምታው ጸጥታው ባዶ ቤት ያስነቃል ሁለት ክፍት መስኮት አየሩ የሚያፈን አራት ግድግዳ የማያፈናፈን ለሁለቱ መስኮት ሁለት መጋረጃ ሳይነድ የሚያፈነኝ የከሰል ማንደጃ የከሰል ማንደጃው ያሞቀኝ ያዳነኝ ሳላቀጣጥለው አፍነው ገንተለኝ አሁን ብቻዬን ነኝ ያየሁትን ነገር ከዛሬው ቀኔ ላይ ደግሜ አየዋለሁ ነገ አይናፍቀኝም ነገ አውቃለሁ የሰበርኳት ስኒ መሃል ላይ ወድቃለች ከስንት አመት በፊት እዚሁ ወለል መሃል ስኒ ተሰብራለች የቀድሞዋ ስኒ ያገሬ ባንዲራ የተለቀሰባት በቀን ሶስት ጊዜ ቡና መጠጣባት የእጅ የከንፈሬ አሻራ ያለባት በእጅ ወለምታ በግር መደናቀፍ ወድቃ የተሰበረች እኔን ያለ ቡና እኔን ያለ ስኒ እኔን ከባንዲራ እኔን ከሀገር ነጣጥላ ያስቀረች ብቻዬን ያዝኖረች ያች ስኒ ነበረች አሁን በሷ ስኒ ስኒ ተተክቶ የኔን ብቻ መቅረት ባዶነቴን አይቶ እስለው እኩለው አጥበው የነበረ ብርጭቆ ሳነሳ እሱ ተሰበረ እንኳንስ ለኔና ገበያም ወደው በሰው አገኝ ተስፋ ሩቅ የምሰደደው ዝም ሲል የሚጨንቀኝ ጸጥ ሲል የሚፈራ ከሳር ከቅጠሉ ከግንዱ ማውራ ያውም በጨለማ ብቻዬን ቀርቼ ብጮ የሚሰማ የሚያየኝ አጥቼ ለአገሩ ለአውጋሩ የጨዋታ ምሱ ጥርስ የማላስከድን የመሳቅ ጥንስሱ ባዶ ቤት በክረምት አንቺ የሌለሽበት ያለውን ሰው ጥሩት ያለውን ሰው በሉት ባዶ ቤት ለብቻ በበጋ ይብሳል በገረረ ፀሐይ ልብ ያበሰብሳል ባዶ ቤት ይሄ ነው ይህንን ይመስላል ለብቻ ማውራት ነው ለብቻ መሳቅ ነው ለብቻ መልቀስ ነው ለብቻ መጮህ ነው ከብድ ያመሳስላል አሁን ብቻ ይነኝ እኔ ብቻ ፍጡር እኔ ብቻ አንድ ሰው በመጣ በሄደ ሆድ የሚታመሰው በብቻነት ኑሮ ብቻ ይወደዳል የጸጥታ ዜማ ቅኝት ይወለዳል ባዶ ቤት በክረምት አንቺ የሌለሽበት ያለውን ሰው ጥሩት ያለውን ሰው በሉት ባዶ ቤት ለብቻ በበጋ ይመስል በገረረ ፀሐይ ልብ ያበሳል